ሰላምና ጤና በእያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ትላንት ቃል በገባውላችሁ መሰረት ቆዳችን ላይ ቀጥተኛ አደጋዎችን የሚያስከትሉ 5 ምግቦች ተግባራትና ልምዶች እንመለከታለን። እነዚህ ተግባራት ልምዶች የቆዳ መሸብሸብ መጨማደድ ከጊዜው ቀደመ እርጅና ብጉርና ሌሎች ችግሮች ለመፈጠራቸው ዋነኛ የጀርባ ምክንያቶች ናቸው። በጥሞና ካዳመጣችሁኝ የቆዳችሁን ጤንነት ውበት ማሻሻል የሚችሉ ጠቃሚ መረጃዎችን ታገኛላችሁ። እንደውል ጊዜውም የሚጠቅማችሁን ትምህርቶች በቅንነት ይዤላችሁ እንደመጣው እናንተም ሳትሰስቱ ትምህርቱን ላይክ አድርጉት። የእናንተ ላይክ ይህ ትምህርት ብዙ ሰው ጋር እንዲደርስ የማድረግ አቅም አለው። ለሌሎች ሰዎችም ሼር በማድረግ እንዲጠቀሙበት እናድርግ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን ይባላለሁ። ቻናሌን ሰብስክራይብ በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በመለቃቸው ትምህርቶች የራስዎንና የቤተሰቦን ጤና ይጠብቁ። የመጀመሪያዎቹ ምግቦች ሰውነታችን ውስጥ የሆርሞን መዛባትና የኦክሳይድ ውጥረት ቆዳችንን ጨምሮ ሌሎች ሰውነት ክፍሎችን ሊያጠቁ የሚችሉ ኬሚካላዊ ለውጦችን የሚያስከትሉ ምግቦች ናቸው። እነዚህ ምግቦች በውስጣቸው የተቀነባበሩ ፕሮሰስ የሆኑ ስኳሮችን ያዙ ሪፋይንድ የሆኑ ካርቦሃይድሬቶችን ያዙ ናቸው። ይህም ማለት ምግቦቹ ከሚገባው በላይ ከመቀነባበራቸውና ፕሮሰስድ ከመደረጋቸው ተነሳ በውስጣቸው ፋይበር፣ ቫይታሚን፣ ሚነራልና ተመሳሳይ ጠቃሚ ንጥረ ነገሮችን ያዙ አይደሉም። በውስጣቸው ፋይበርን አለመያዛቸው በቀጥታ በደማችን ውስጥ ያለውን ስኳር ያለምንም ከልካይነት በፍጥነት ከፍ እንዲያደርጉና ሲደጋገሙ ሰውነታችን በኢንሱሊን ሆርሞን አማካኝነት በደማችን ውስጥ ያለውን ስኳር የሚቆጣጠርበትን ስርዓት የሚያዛቡ ምግቦች ናቸው። እንዲህ አይነት ባህሪ ያላቸው ምግቦች የሚከተሉት ናቸው። አንደኛ አይስክሬም፣ ዶናት፣ የፍራፍሬ ጁሶች ታሽገው የሚሸጡ ቤታችን የሚዘጋጁ ሳይሆን በርገሮችና ተመሳሳይ ምግቦች፣ ለስላሳ መጠጦች፣ ኃይል ሰጪ መጠጦች። እነዚህ ምግቦች በደማችን ውስጥ ያለውን የስኳር መጠን ከፍ በማድረግ የሆርሞን መዛባትን ያስከትላሉ። በደማችን ውስጥ የስኳር መጠን ከፍ ያለ በመሄድበት ጊዜና ሰውነታችን በኢንሱሊን አማካኝነት ይህን የስኳር ከፍ ማለት መቆጣጠር ሲያቅተው ሲሳነው ይህን አቅሙን ለመመለስ ሰውነታችን ከሚገባው በላይ የኢንሱሊን ሆርሞንን ለማምረት ይገደዳል። እንዲህ አይነት ጤናማ ያልሆነ የኢንሱሊን ሆርሞን መመረት አያይዞ የአንድሮጂን ሆርሞን መዛባትን ያስከትላል። በሰውነታችን ውስጥ የአንድሮጂን ሆርሞን መጠኑ ከፍ እያለ በሚሄድበት ጊዜ ቆዳችን አካባቢ ከሚያስፈልገው በላይ የዘይት ሲበም ተብሎ የሚጠራው ዘይት ምርቱ እንዲኖር በማድረግ የቆዳችን ቀዳዳዎች በቀላሉ በቆሻሻዎችና በሞቱ ህዋሳቶች እንዲደፈኑ በማድረግ አንደኛ ለብጉር የመጋለጥ እድልን በእጅጉ ከፍ ያደርጋል። በሁለተኛ ደረጃ ቆዳችን የሞቱ ህዋሳትን በማስወገድ አዳዲስ ህዋሳትን እያመረተ ራሱን የሚተካበትን ስርዓት ያዳክማል፣ ያዛባል። በእንዲህ አይነት መንገድ ቆዳችን ላይ ብጉርን ከማስከተል ጀምሮ ሌሎች የቆዳ ችግሮችን ያስከትላል። በሁለተኛ ደረጃ ከላይ የጠቀስኳቸው ምግቦች በውስጣችን ከሚገባው በላይ የጎጂ ሞለኪውሎች ፍሪ ራዲካሎች መመረት እንዲጨምር በማድረግ ሰውነታችን እነዚህን ጎጂ ሞለኪውሎች ለመከላከልና ሰውነታችን ውስጥ ያሉ የተለያየ ክፍሎቻችን ቆዳችንን ጨምሮ እነዚህ ክፍሎች ላይ ጉዳት ሳያደርሱ ለማስወገድ የሚጠቀማቸውን አንቲኦክሲዳንት ተብሎ የሚጠሩ ጠቃሚ ሞለኪውሎች ቁጥራቸውን ይቀንሳሉ። የነዚህ ጠቃሚ ሞለኪውሎች ቁጥራቸው መቀነስ ጎጂ ሞለኪውሎች በቀላሉ በደም ቧንቧዎች አማካኝነት ወደ ተለያየ ሰውነት ክፍሎቻችን ወደ ቆዳችን ጭምር በመጓጓዝ ቆዳችን አካባቢ ያሉ ህዋሳት ላይና ቆዳችን ራሱን ለማደስ እንደ ግብአት የሚጠቀማቸው ፕሮቲኖች ላይ አደጋዎችን ያደርሳሉ። በእንዲህ አይነት መንገድ ከቀላል እስከ ከባድ የቆዳ ችግሮችን ያስከትላሉ። ከዚህ በፊት እንደተመለከትነው ሰውነታችን ወደ ውስጣችን የሚገቡ ምግቦችን ሜታቦላይዝ አድርጎ ፈጭቶ ኃይልን በሚያመርትበት ወቅት ተያይዞ ጎጂ ሞለኪውሎች ይመሰረታሉ ብለናል። ነገር ግን አንድ ሰው ጤናማ ምግቦችን ሲመገብ ይህም ማለት
በውስጣቸው ጠቃሚ ኬሚካሎች፣ አንቲኦክሲዳንቶችና ቫይታሚኖችን ያዙ ምግቦች ሲመገብ ምንም እንኳን ሰውነታችን እነዚህ ምግቦች ሲፈጭና ኃይልን ሲያመርት አያይዞ ጎጂ ሞለኪውሎችን ቢያመርትም ምግቦቹ በራሳቸው ጠቃሚ ኬሚካሎችና አንቲኦክሲዳንቶችን መያዛቸው የሚፈጠሩ ጎጂ ሞለኪውሎችን በራሳቸው በማምከንና በመከላከል ጉዳቶችን ሳያደርሱ ከሰውነታችን እንዲወገዱ ያደርጋሉ። ከላይ ተቀስናቸው ምግቦች ግን ይህን አይነት ጥቅም ለመስጠት እንዲያግዛቸው በውስጣቸው ጠቃሚ ኬሚካል ቫይታሚኖችን አልያዙም። ከዛም የተነሳ ከሚያስከትሉት ጉዳቶች የሚሰጡን ጠቀሜታ የለም። ሁለተኛው ተግባር ወይም ልምድ ጭንቀት፣ በሰጨት ስትረስ ነው። ጭንቀት፣ በሰጨት እንዳጠቃላይ ስትረስ ሰውነታችን በራሱ በሚያካሂዳቸው ኬሚካላዊ ለውጦች ወቅት ተያይዘው እንደ ተረፈ ምርት የሚመረቱ ጎጂ ሞለኪውሎችን በሁለት ጥፍ ከፍ ያደርጋሉ። ሰውነታችን በራሱ የሚያመርታቸውን ጎጂ ሞለኪውሎች የሚከላከልበት ጉዳት እንዳያደርሱ ከሰውነታችን የሚያስወግድበት መካኒዝም አለው። ይህም መካኒዝም የተለያዩ አንቲኦክሲዳንቶችን፣ ጠቃሚ ኬሚካሎችን በራሱ በማምረት ነው። ስትረስ፣ ጭንቀትና ውጥረት ግን የሚፈጠሩ ጎጂ ሞለኪውሎችን ቁጥራቸውን በሁለት በሶስት እጥፍ ከፍ በማድረግ ሰውነታችን ጎጂ ሞለኪውሎችን የሚከላከልበትን ስርዓት ያዳክማሉ፣ ከፍተኛ ውጥረት ውስጥ ይከታሉ። ከዛም የተነሳ ጎጂ ሞለኪውሎች ያለምንም ከልካይነት በደም ቧንቧዎች አማካኝነት ወደ ተለያየ ሰውነት ክፍሎቻችን ወደ ቆዳችን ጭምር በመሰራጨት ቆዳችን ላይ ስር የሰደዱ ጉዳቶችን፣ አደጋዎችን ያስከትላሉ። ሶስተኛው ከፀሐይ ብርሃን የሚወጡ ጨረሮች ናቸው። ከፀሐይ ብርሃን የሚወጡ ጨረሮች ቆዳችን አካባቢ ያለውን ጤናማ የሜላኒን ምርት በማዛባትና መጠኑን ከሚገባው በላይ ከፍ በማድረግ ቆዳችን ላይ የተለያዩ አደጋዎችን ሊያስከትሉ ይችላሉ። ከሚያስከትሏቸው አደጋዎች መካከል ማዲያት አንዱና ዋነኛው ነው። ከሰዓት በኋላ ጠራራ ፀሐይ ባለበት ወቅት ከቤታችን ስንወጣ የፀሐይ ብርሃን ቆዳችን ላይ ሊያደርሰው የሚችለውን ጉዳቶች የሚከላከሉ የሚቀንሱ ክሬሞችን መጠቀም ከላይ ተቀስኩት አይነት አደጋ ቆዳችን ላይ እንዳይከሰት ይከላከላሉ። ፊታችን አካባቢ ያሉ ቆዳዎች ከሌሎች ቦታዎች በተሻለ ደረጃ ከፀሐይ ብርሃን በሚወጡ ጨረሮች የመጎዳት እድላቸው የጨመረ ነው። አራተኛው ቤት በመናጸዳበትና እቃ በመናጥብበት ወቅት የእጅ መሸፈኛ ሃንድ ግሎቭ አለመጠቀም። ቤት ለማጽዳትና እቃ ለማጠብ የምንጠቀማቸው ምርቶች ውስጥ ያሉ አልኮሎችና ተመሳሳይ ኬሚካሎች ቆዳችን አካባቢ ድርቀትን ከማስከተል በተጨማሪ ሌሎች የቆዳ ችግሮችን ያስከትሉ ይችላሉ። እነዚህ ምርቶች ተጠቅመን በመናጸዳበት በመናጥብበት ወቅት የእጅ ጓንት መጠቀም እጅግ በጣም አስፈላጊ ነው። የመጨረሻው በቂ ውሃ አለመጠጣት ነው። በቂ ውሃ አለመጠጣት ከላይ የጠቀስኳቸው ተግባራትና ባህሪያቶች ከሚያስከትሉት ጉዳቶች ከፍ ባለ ደረጃ ቆዳችን ላይ መሰረታዊ ችግሮችን ሊያስከትሉ ይችላሉ። በዛሬ ትምህርታችን ጠቃሚ ሐሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ባይ።